ዛሬ ላይ ውስጣችሁን በጭንቀት የሚረብሽ በህይወታችሁ ከበድ ብሎ የሚያስጨንቃችሁ ነገር ምንድን ነው? በአእምሯችሁ ውስጥ ምን እየተመላለሰ ነው? እንቅልፍ የሌላቸው ምሽቶች እንድታሳልፉ እያደረጋችሁ ያለው ነገር ምንድን ነው? አሁን በትክክል ምን እያስጨነቃችሁ ነው? መክፈል ያለባችሁ ሂሳቦች ናቸው? ትዳራችሁ ነው? ስራችሁ ነው? የወደፊቱን መፍራት ነው? ወይስ ልጆቻችሁ ናቸው? እኔ ዛሬ ምን እንደሚያስጨንቃችሁ አላውቅም። ነገር ግን የማውቀው ነገር እናንተ ከምትጨነቁበት ነገሮች የሚበልጥ እንዲሁም የሚያስብላችሁና የሚወዳችሁ አምላክ እንዳላችሁ ነው። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 34 ላይ እንደሚከተለው ተናግሯል። ስለዚህ ለነገ በማሰብ አትጨነቁ፣ የነገ ጭንቀት ለነገ ይደር፣ እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና። ጭንቀት የደስታ ነጣቂ ነው። ጭንቀት የሰላም ነጣቂ ነው። ወደ ጭንቀት ባያችሁ ቁጥር መረበሽን ታያላችሁ። ጭንቀት ባለበት ቦታ ሁሉ የሰላም እጦትን ታገኛላችሁ። ጭንቀት ባለበት ቦታ ተስፋ መቁረጥን ታገኛላችሁ። ታዲያ በዚህ ሰዓት ምርጫችሁ ሁለት ይሆናል። ወይ ጭንቀት እንዲያሸንፋችሁ ትፈቅዳላችሁ፣ ወይም አትጨነቁ በሚለው የክርስቶስ ቃል በማመን ታሸንፉታላችሁ። መጨነቅ ምንም ነገር አይፈታም፣ አይለውጥም። ችግሩን በመጨነቅ የፈታ አንድም ሰው አላየሁም። መጨነቅ ችግሮችን ይበልጥ ያባብሳል፣ እናም ራሱ ጭንቀቱ እየጨመረ ይሄዳል። ሁሌም ይህንን ማወቅ አለባችሁ። ዲያብሎስ እግዚአብሔርን እንድትጠራጠሩ ብሎም ወደፊታችሁን እንድትጠራጠሩ ይፈልጋል። ዲያብሎስ አምላክ ለሕይወታችሁ ያለውን እቅድ እንድትጠራጠሩ ይፈልጋል። እናም ለዛ ሲል ጭንቀትን ወደኛ ያመጣዋል። እስኪ ልጠይቃችሁ፣ አሁን በሕይወታችሁ ውስጥ እግዚአብሔር ማድረግ ባለመቻሉ ያስጨነቃችሁ ነገር ምንድን ነው? ክርስቲያኖች፣ ዛሬ በእግዚአብሔር እንድታምኑ በኢየሱስ እንድታምኑ አበረታታችኋለሁ። በእሱና በሁሉ አድራጊነቱ ካመናችሁ፣ በተጨማሪም በእሱ ላይ እምነት ካላችሁ ከሚገጥማችሁ ከማንኛውም ሁኔታ ሊያድናችሁ ይችላል። ኢየሱስ ለደቀ መዛሙርቱ የተናገራቸውን ተመልከቱ። እነሱም ለመጨነቅ ብዙ የተረጋገጡ ምክንያቶች ነበሯቸው። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 እንዲህ ይላል፣ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ኢየሱስ ከመካከላቸው አንዱ ከዳተኛ እንደሆነና ሌሎቹ ጥለው እንደሚጠፉ እርሱም በዚያ ሌሊት እንደሚተዋቸው ተናግሯቸው ነበር። ይህ ሁሉ ደቀ መዛሙርቱን የሚያስጨንቃቸው ቢሆንም ኢየሱስ የተናገራቸውን ተመልከቱ። ልባችሁ አይታወክ። ኢየሱስ ከችግር ነፃ የሆነ ሕይወት ትኖራላችሁ ብሎ ቃል ገብቶ አያውቅም። ነገር ግን በአስጨናቂ ሕይወት ውስጥም እንኳን ብንሆን የማይረበሽና የማይታወክ ልብ ሊኖረን እንደሚችል ተናግሯል። ኢየሱስ ለደቀ መዛሙርቱ የነገራቸው ይህንን ሲሆን ዛሬም ለእናንተ እየነገራችሁ ነው። ክርስቲያኖች በታወከ ልብ ውስጥ ከመውደቅ ይልቅ በእግዚአብሔርና በኢየሱስ ላይ ታመኑ። ስለዚህ ዛሬ እጠይቃችኋለሁ፣ በእግዚአብሔር ላይ ሙሉ እምነት አላችሁ? በቃሉ ላይ ሙሉ እምነት አላችሁ? ወደፊት ሊያጋጥማችሁ ከሚችሉት ወይም አሁን ከሚያጋጥማችሁ ችግሮች ሁሉ እርሱ እንደሚበልጥ ታምናላችሁ? ክርስቲያኖች እግዚአብሔር ሊፈተው የማይችለው ነገር የለም። አንድ እውነትና ምስጢር ልንገራችሁ፣ የሚያስጨንቃችሁን ጭንቀት ለማቆም የወደፊቱን ማወቅ አያስፈልጋችሁም። ሰምታችሁኛል? በነገሮች ላይ መጨነቃችሁን ለማቆም ወደፊት የሚፈጠረውን ሁሉ ማወቅ አያስፈልጋችሁም። የሚያስፈልጋችሁ ነገር የወደፊቱን የሚያውቀውን ማወቅ ብቻ ነው። ማወቅም ያለባችሁ ከመጀመሪያው አንስቶ መጨረሻውን የሚያውቀውን አምላክ ማወቅ ነው። ነገ ምንም ይምሰል ምንም ለውጥ አያመጣም። እግዚአብሔር አለ፣ በእርሱ ታመኑ። በሕይወታችን ውስጥ ስለ ብዙ ነገሮች እንጨነቃለን። እነርሱም በሕይወታችን እያጋጠሙን ስላሉና ፈጽሞ ተከስቶብን ስለማያውቁም ነገሮች ጭምር እንጨነቃለን። ስለምናወጣቸው ወጪዎች እንጨነቃለን። ስለ ትዳራችን እንጨነቃለን። ስለ ግንኙነቶቻችን እንጨነቃለን። ስለ አየር ሁኔታ እንጨነቃለን። ስለ ትምህርት እንጨነቃለን። ነገር ግን መጽሐፍ ቅዱስ ስለ ጭንቀቶቻችን ምን ይላል? መጽሐፍ ቅዱስ ሸክማችሁን፣ ጭንቀታችሁን፣ ሐሳባችሁን ሁሉ በእርሱ ላይ ጣሉት፣ እርሱም ስለ እናንተ ስለሚያስብ ይለናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 እንዲህ ይላል፣ እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ነገሮቻችሁን ሁሉ ለእግዚአብሔር ስጡ። ሁኔታዎችን ሁሉ ለእግዚአብሔር ስጡ። ሐሳባችሁንና ጭንቀታችሁን አጥብቃችሁ አትያዙ። በሕይወት እያላችሁ ይበላችኋል። ስለዚህ ተንበርክካችሁ ለእግዚአብሔር ንገሩት። ጭንቀት በሚያጠቃችሁና በሚፈታተናችሁ ጊዜ እግዚአብሔር እንዲረዳችሁ ጸልዩ፣ ጠይቁት። ወንድምና እህቶች፣ በነገሮች የማይወድቅ አምላክ እንዳላችሁ ልታውቁ ይገባል። በሕይወታችሁ የሚፈጠሩትን ሁኔታዎች የሕይወታችሁ ማብቂያ አድርጋችሁ እስካልተቀበላችሁ ድረስ መጨረሻችሁ ሊሆን አይችልም። ስለዚህ መጨነቃችሁን አቁሙ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 27 እንዲህ ይላል፣ ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትስ ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራም አያከማችሁም። ይሁን እንጂ የሰማይ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በእድሜው ላይ አንዲት ሰዓት መጨመር የሚችል አለን? ለእናንተ የመጀመሪያው ነገር ጭንቀቶቻችሁን መመልከት ማቆምና የወፎችን ስራዎች መመልከት ነው ያለባችሁ። እነርሱ አይዘሩም፣ አያጭዱም። ኢየሱስ እነዚህን ወፎች ተመልከቱ እናም ከእነርሱ አንድ ነገር ተማሩ ብሏል።
ኢየሱስ እነርሱን ስለተመለከታችሁ ምግብ ይወርድላችኋል ይላል አንነበረ ወይም ወጪዎቻችሁ ወዶፎች ስለተመለከታችሁ ይጣፋል ማለት አይደለም። ኢየሱስ እነሱን ተመልከቱና ከነሱ ተማሩ ነው ያለው። እኛ የጎደለን ነገር ግን እነሱ ያላቸው እሱም ያለ መጨነቅ ችሎታ ነው። ኢየሱስ ወፎች አይሰሩም ማለትም አልዘሩም ነው እንጂ ወፎች በየትኛውም ቦታ ምግብ መፈለግ አለባቸው እና ይህ ስራቸው ነው። የሚበሉትም ምግብ ለማግኘት ሰርተዋል ማለት ነው። ለእነርሱ አንድ ነገር እርግጥ ነው፣ ምግብ ፍለጋ ከወጡ በእርግጠኝነት የሚፈልጉትን ነገር እንደሚያገኙ ያውቃሉ። እነርሱ የነገውን ምግብ እንዴት እንደሚያመጡ በማሰብ ወደ ጎጆአቸው አይሄዱም፣ ምክንያቱም ነገም ከእንቅልፍ ነቅተው ወደዚያ ከወጡ ምግብ እንደሚያገኙ አስረግጠው ያውቃሉና። ደግሞም አምላክ የሆነ ቦታ ምግብ አዘጋጅቶላቸዋል። የነዚህን ውብ ፍጡራን እምነት ይዩ፣ ጭንቀት የሚባለውን ነገር አያውቁም። ኢየሱስ ወፎች እንዴት እየኖሩ እንደሆነ እንድንመለከት እየነገረን ነው። በእንቅልፋቸው ሰዓት ላይ ያሉ የሚጨነቁ ይመስላችኋል? በፍጹም ኢየሱስ እኛንም እንደነሱ መሆን አለባችሁ ብሏል። ስለ ነገ መጨነቅ አቁሙ፣ በእምነት ተነሱ፣ ወደዚያም ውጡ። እግዚአብሔር አስቀድሞ ሁሉንም ነገር አዘጋጅቶላችኋል። አምላክ ለወፎች እንዲህ ካሰበላቸው ከተንከባከባቸው፣ ስለዚህ እግዚአብሔር እንደሚንከባከበን ማወቅም መጠበቅም አለብን። ነገ ምን እንደሚመስል ማሰብ አቁሙ፣ ያ የእናንተ ጉዳይ አይደለም። ክርስቲያኖች እያስተዋላችሁ ነው? ኢየሱስ የሰማያዊ አባታችሁ ይመግባችኋል ብሏል። እግዚአብሔር በአፉ ቃል ብቻ ለሰራቸው ለእነዚህ ወፎች እንዲህ ካሰበ እኛ በእጆቹ ለተፈጠር ነው እንዴት አብልጦ አያስብልንም? እኛ ከእነዚህ ወፎች የበለጠ ዋጋ ያለንን። ስለዚህ አትጨነቁ። ጭንቀትን ለማሸነፍ ኢየሱስ እንድናደርገው የነገረን ሁለተኛው ነገር በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ እንደሚከተለው ተጠቅሷል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 5 እስከ 6 እንዲህ ይላል፣ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን ወቅ፣ እርሱም ጎዳናህን ቀና ያደርገዋል። እምነታችሁ በሰው ላይ ነው? ጠቢቡ ሰለሞን ለልጁና ለእኛ በዚህ ሕይወት ውስጥም ሆነ እስከ ዘላለም ድረስ የሚወስደንን የጥበብ ቃል ጽፎልናል። እኔ ዛሬ ልነግራችሁ መጥቻለሁ፣ በምንም ነገሮች ላይ እምነታችሁን አትጣሉ፣ አንድ እግዚአብሔር ላይ እምነታችሁን ጣሉ፣ እርሱም በመንገዳችሁ ሁሉ ይሆናል። ሁሌም በመጀመሪያ እግዚአብሔርን መፈለግ እንዳለባችሁ ላስታውሳችሁ ፈልጋለሁ። እሱም ሕይወታችሁን ከቀደመው ነገር ሁሉ ያማረ ያደርገዋል። መጀመሪያ እግዚአብሔርን መፈለግን ከተማራችሁ የተሻለ ውሳኔዎችን ታደርጋላችሁ። መጀመሪያ እግዚአብሔርን መፈለግን ከተማራችሁ የጭንቀት ሕይወት አትኖሩም። መጀመሪያ እግዚአብሔርን መፈለግ ከተማራችሁ ከድል በኋላ ድልን ታገኛላችሁ። መጀመሪያ እግዚአብሔርን መፈለግ ከተማራችሁ እግዚአብሔር በፍጹም ወደ ተሳሳተ ቦታ አይመራችሁም። ወዳጆቼ ሆይ እርሱን ፈልጉት፣ እርሱን ብቻ እሹ፣ ሌላው ይጨመርላችኋል። የቅዱሳት መጻሕፍትም ትምህርት ሁሉ መጀመሪያ እግዚአብሔርን እንድንፈልግ ያስተምረናል። እኔና እናንተ ከሁሉ ነገር መጀመሪያ በፍጹም ልባችን እግዚአብሔርን መፈለግ አለብን። የዛሬው መልእክቴ ይሄ ነው። ወደፊት ከመሄዳችሁ በፊት መጀመሪያ እግዚአብሔርን መፈለግ ተማሩ። በመጀመሪያ እግዚአብሔርን መፈለግ ለምን አስፈላጊ እንደሆነ ታውቃላችሁ? ምክንያቱም አንድ በእርሱ እንደምታምኑ ያሳያል፣ ሁለት እምነታችሁን ያሳያል፣ ሶስት ሕይወታችሁ በእርሱ ዙሪያ መገንባቱን ያሳያል። እናም እምነት እግዚአብሔር ከኛ የሚፈልገው እጅግ አስፈላጊ ነገር ነው። ተአምራቱን ማየት ከፈለጋችሁ አስቀድማችሁ በእግዚአብሔር ማመን አለባችሁ። አምናችሁ በእምነት ስትጠሩት ድንቅ ነገር ታያላችሁ። የዕብራውያን መጽሐፍ ምዕራፍ 11 ከቁጥር 6 እንዲህ ይላል፣ ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩን ከልብ ለሚሹትም ዋጋ እንደሚሰጥ ማመን አለበት። የሕይወትን ሸክም ብቻችሁን መሸከም አልሰለቻችሁም? ንግድ በጀመራችሁ ቁጥር መውደቅ አልሰለቻችሁም? ሁሌም ወደ ተሳሳተና ወደማያስደስታችሁ ሥራ መሄድ አልሰለቻችሁም? ሁልጊዜ ለትዳር የሚሆን የተሳሳተ ሰው መምረጥ አልሰለቻችሁም? እነዚህ ሁሉ ነገሮች አልሰለቻችሁም? እግዚአብሔር ምን ያህል ቅርብ እንደሆነ ለማወቅ በምን ያህል ፍጥነት ጸሎቶቻችሁን እንደሚመልስላችሁ ለማወቅ ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 24 ላይ ያለውን ቃል ተመልከቱ። እሱም እንዲህ ይላል፣ ገና ሳይጣሩ መልስላችኋለሁ፣ ተናግረው ሳይጨርሱ ሰማለሁ። በእግዚአብሔርና ከእርሱ ጋር ባላችሁ ግንኙነት ላይ ማተኮር ስትጀምሩ በአስፈላጊ ነገሮች ላይ ማተኮር እንደጀመራችሁ ትገነዘባላችሁ። በእግዚአብሔር ላይ ትኩረታችሁን ስታደርጉ እርሱ እናንተን ማስተካከል ይጀምራል። ለሕይወታችሁ አስፈላጊ የሆኑትን ነገሮች እንድታዩ ያደርጋል። ምንም በማይጠቅሙ ነገሮች ላይ ማሰብ አቁማችሁ ከኢየሱስ ጋር ያላችሁን ግንኙነት እንዴት እንደምታሳድጉ ላይ አተኩሩ። እናም ያን ጊዜ የምትፈልጉትን ነገር ሁሉ እናንተን እንደሚከተላችሁ ታስተውላላችሁ። ጭንቀትን ለመዋጋት ምርጡ መንገድ ይህ ነው። እርሱም ሁሉን ነገር ለእግዚአብሔር አስረክቡ። በመጨረሻም መጽሐፈ ምሳሌ ምዕራፍ 3 ከቁጥር 5 እስከ 6 እንዲህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን ወቅ፣ እርሱም ጎዳናህን ቀና ያደርገዋል። ክርስቲያኖች በጌታ መታመን የምትጀምሩበት ጊዜ ይህ ነው። በመጨነቅ ጊዜያችሁን አታጥፉ።
የተወደዳችሁ እንድምና አቶች ለዛሬ አቀረምንላችሁ ዝግጅት ይህን ይመስላል። ይሄ ቃል ሁነት ለሌሎች እንዲደርስ ላይክ እና ሼር ማድረጋችሁን አትርሱ። እንዲሁም ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ እንሁን። ሰብስክራይብ ሲያደርጉ ዝግጅቶቻችን በሰዓቱ ይደርሳችሁ ዘንድ የደወል ምልክቷን መጫናችሁን አትርሱ። ሁላችንም ሁሌም በንቃት የምንኖርበትን ጸጋና አቅም ጌታችን ኢየሱስ ክርስቶስ ይጨምርልን።